ብሩኬ በጣም ይቅርታ፣ በጣም ይቅርታ። እያፈቀርኩ እየወደድኩ ነው የተለየውክ፣ ግን ስሜቴን ላለማሳየት ስለሞከርኩ ነው እንጂ እንደዛ ማድረግ ፈልጌ አልነበረም። እና ብቻ አፈቅራለሁ ሁሌ የምሬን ነው። ግን ከዚህ በኋላ ካንተ ጋር መቀጠል የምችልበት ሁኔታ የለም አውቃለሁ። ግን በቃ አፈቅራለሁ፣ ዛሬም ነገም ወደፊት ሁሌም። ከዚህ በላይ ምን ልልህ እንደምችል አላውቅም። እና ቤተሰቦች ደግሞ ምናልባት የሆነ ሰዓት ወደ እናንተ ከመጣው ይቅር እንደምትሉኝ ተስፋ አደርጋለሁ። በአዲስ መንፈስ እንደምትቀበሉኝ ተስፋ አደርጋለሁ። ምናልባት እንደዚህ ቪዲዮ መጫን ከቻልኩኝ ማለት ነው። እና ኮሜንታችሁ በቃ አለ አይደለ ያለው የእናንተ ፊድባክ ጥሩ እንደሚሆንልኝ ተስፋ አደርጋለሁ። እና በጣም ወዳችኋለሁ፣ አከብራችኋለሁ እናንተንም። ብሩኬ ደግሞ ሁሌ ሳላፈቅር ቀርቼ አይደለም፣ ሳላከብር ቀርቼ አይደለም፣ ግን እርስ በርስ ጥሩ ነገራቶች እየታዩን አይደለም። ሁልጊዜ መጥፎ ነገሮችን ብቻ ነው አጉልተን እያየን ያለ ነው፣ በተለይ ስንጣላ እና እጅግ በጣም አፈቅርሃለሁ። ይሄንን እንድትረሳ አልፈልግም። ሁሌም ቢሆን እንድታስበው እፈልጋለሁ። ግን በቃ እንደዚህ መቀጠል ስለሌለብን ነው። የምሬን ነው። እኔ በጣም ስለደከመኝ ነው እንደዚህ ያደረኩት። ብዙ ጊዜ ይቅር ብያለሁ። ብዙ ጊዜ በቃ የወሰንኳቸውን ውሳኔዎች በጣም ብዙ ጊዜ ራሱ ሞክሬያለሁ አይደለ ይሄን ነገር ለማድረግ፣ ግን አልተሳካልኝም ነበር። በአሁኑ ተሳክቶልኛል። ምናልባትም እልህ አስይዤ አስቀይሜ አበሳጭቼ ብዙ ነገር አድርጌ ሊሆን ይችላል። ግን በቃ ከዚህ በኋላ ማለት ያለፈውን እንደማናስብ ተስፋ አድርጋለሁ። አንተም ባለህበት እኔም ባለሁበት ስለ እኔ እንኳን ሰው ቢጠይቅህ ጥሩ ነገር፣ እኔም ልክ እንደዛው ስላንተ ሰው ቢጠይቀኝ አይ እኮ እንደዚህ ነው ብዬ እንደምናገርልህ ተስፋ አደርጋለሁ። ፍቅር ማለት ያ ነው። ግዴታ ያፈቀሩትን ማግኘት፣ ካፈቀሩት ጋር ግዴታ አብሮ ማሳለፍ፣ አብሮ መኖር፣ አብሮ ማርጀት፣ አብሮ መሞት ላይሆን ይችላል። አይደለምም ደግሞ። ግን ምናልባት ሰው ስላንተ ቢጠይቀኝ አይ ብሩኬ እኮ ለእኔ እንደዚህ ሰው ነበረ፣ እንደዚህ ማፈቅረው፣ እንደዚህ ምናምን ብዬ ስላንተ ጥሩ ነገር መናገር እፈልጋለሁ። አንተም ልክ እንደዛውና እንደዛ እንደምታደርግ ተስፋ አደርጋለሁ። አውቃለሁ መጥፎ ነገሮችን ነው ጥዬብህ ያለፍኩት። ጎድቼሃለሁ፣ በድዬሃለሁ።